ሰሜን በጀብድር ጠቅላይ ግዛት ለአገራችን ጎንደር ለአገራችን ጎንደር እንዲያ በለውማ ሰሜን አርማጭሆ ወልቃይት ጠገዴ ዳንሻና ሁመራ ቀስታና ዲጎሹ ረገዳይ ደጀና ጠለሎ ላቀ ወርቃውራ አረ እንዲያ በለ ጀግኖች አገር ገዳይላላ መደባይ ጠገዴ ረገዳይ አብየትና ቶራ ታጅር የጃኖራ የንዱ አይነት አሻገር ብለ አንበሳም ይመስላል የሰው አውራ ረገዳይ አረደኖ ሻለቃ በሳፍንት ያበሳፍን ተስፉን አባድ ፈኖንዱ አባድ ፈኖንዱ አልከው የአባ ጀርመን ወንድም የመከተው የእናግዘው ወንድም በለው እስኪ እነ ሻምበል አባት ቴሎ ብየው በለው የአማራው አለታ የአማራው ኩራት የጎንደሩ ኮከብ የፋኖ አባት ኧረ መገን አንዲያበል አንዲያበለውማ ታባድ ፈርመሴ አራገዳይ አራገዳይ የጃኖራው ጌታ የዳባት ባላባት አቶ ተስፊል ማን እየተጓደደ ምነው ቀን ሲወጣ ዛሬ ስወዴት ሄደ አስራው አሰቃዩት ጀግና በወለደ ነረጎራው አዲያመለው ሲያተ ያባዲ ፈላፋት ናሪ ያረደሉ ሽዋች ያወጡበት ሽዋች ያጠፉበት ብዙዎች በስር ቤት የተኮላሹበት አይረሳም ብዙዎች በአገራቸው መኖሪያ ያጡበት ፋኖ ጀምሮታል የትግሉን አቀበት ለረበገን አሳረኛው ፋኖ አሳሪ ወርሶ ማለት ያ ሰፈሪ መለሰ ለአባ ይርገጥ ወንዱ የአባ ይላቅ ልጁ የመለሰ ከልካይ እንዲያ በሏተ የነ ደሴ ወንድም የነ አለም ወንድም የዋልድ ባውጌታ ያቆላ ወገሬ የነ አታላይ ወንድም የአባ ዘማር ወንድም የጥንቱ የጧቱ የጦሩ ገበሬ መጡና አርማ ደጋ መጡነ ዛሬ ማንና ይበገሬ ነረ መገን እናይበገር ያልከው ወራውና ናሪ አረደዱ አረጋለባቸው የማርያ ወንድም ወንዶስ ቻለው ደስ ይበለዋት አንተ የሊባው ነብር ሳልሳዊ ቴድሮስ ነህ አንተ የአማራው ክብር እንዲያ በለዋት አይባ ኪዳነ ምሕረት በለሳ ኮዛቦ የዋለው ክርክር መስከረም አምስቀን 2009 ቆማ ተራራ ላይ የዋለው ክርክር እውነት ነው ከነ ባሻ ጋራ ከአባ ማበል ጋራ ከነ ጥሌ ጋራ ከነ አሉላ ጋራ መትረየስ ተጠምዶ ስናይፐር ተጠምዶ የዋለው ክርክር እናንተ አይደለክም ወይ የፋኖ ምስክር ረመገን ሻላቸውን የወንዱ በለው ሲል ሳቻይ ሽፈራው ጀግናው ሲቀስን መምረቅ የመታው ግንድ የሚያስመስላት ነው እንዴ አማራው ተደራጅ ፋኖ ተሰማራ አማራው ተደራጅ ፋኖ ተሰማራ የቴድሮስ ትንፋሽ ነክሳ ተገሞራው ነረመገን